ዛሬ አብረን እግዚአብሔርን ጸጋ የምንካፈልበት አቅጣጫ በያዕቆብ ምዕራፍ 2 ቁጥር 1 ላይ ያለውን ሐሳብ ነው። ያዕቆብ ስንታልኩኝ 2 1 ቅዝቅዝ ብላችኋል እንዳየሩ። እግዚአብሔር ያንሳችሁ እንግዲህ በማኑኤላው በሆነ መላው በሆነ ክሪክ እግዚአብሔር እንዲያነሳችሁ ጸሎቴ ነው። ሁሉ ጊዜ ተነቃቃችሁ ይሁን። ፈርቨንት ስፒሪት ይኑራችሁ። የሚቃጠል መንፈስ እግዚአብሔር እንዲኖረን ይፈልጋል። ያዕቆብ ስንታልኩኝ 2 ቁጥር 1 ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። ለሰው ፊት በማድላት አትያዙ። ምኑን? በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት። መቼም እንዲህ የሚባል ሰው አያያዙ ያላማረ ሰው ነው። ይህም በክብር ጌታ በኢየሱስ ክርስቶስ ያለውን እምነት እንዴት ይዘውታል? ለሰው ፊት በማድላት ይዘውታል። ተገቢ ያልሆነ መያዝ ነው የያዙት። ያን እምነት በማይገባ መንገድ ኢምፕሮፐር በሆነ መንገድ ይዘውት ስላለ ነው እግዚአብሔር አትያዙ እያላቸው ያለው። ክብር ለርሱ ይሁን። በእግዚአብሔር ቤት ውስጥ ባሳለፍኩት ቆይታ በመንፈሳዊ ሕይወት ውስጥ እንዳየሁት እንደገባኝ እንደተረዳሁት አሁንም እየገባኝ እንዳለው ያልተቀበልነው ነገር ምንም የለም። ብዙ ከእግዚአብሔር የተቀበልናቸው ነገሮች ኖረውን ምን ያልተቀበልነው ነገር አለ? ጸጋ ተቀበለን ነው፣ ህይወት ተቀበለን ነው፣ ሰላም ተቀበለን ነው። ያልተቀበላችሁት ምን አለ? ባለመቀበልስ በሌላ ሲስተም በሌላ ድካም የመጣስ ምን አለ? እግዚአብሔር ቤት ውስጥ ምንም የለም። ያልተቀበልነው የለም። በመቀበል ነው ሁሉ ነገር ወደኛ የመጣ። ያልተቀበልነው የለም። ግን በተቀበልነው ነገር ተገቢ የሆነውን ፍሬ እግዚአብሔር በሰጠን ነገር ማስከተል አልቻለም። ለምንድን ነው የሚል ጥያቄ አለኝ። ለምንድን ነው እግዚአብሔር ሁሉን ነገር ሰጥቶናል፣ ምንም ከኛ የሚፈልገው ከኛ የሚጠይቀን ነገር የለም? ምናልባት ትልቁ ችግራችን እግዚአብሔር በሰጠን ነገር አለመጠቀማችን፣ ከኛ ሌላ ነገር እግዚአብሔር እንደሚፈልግ ማሰባችን ሊሆን ይችል ይሆናል። ግን እግዚአብሔር ሁሉን ሰጥቶናል። ሰላም ሰጥቶናል፣ ፍቅር ሰጥቶናል፣ ጸጋ ሰጥቶናል። መጽሐፍ ቅዱሳችን ሁሉን እንደሰጠን ይናገራል። በቆላሳይስ ምዕራፍ 2 ቁጥር 10 ላይ ሄዳችሁ የእግዚአብሔርን ቃል ስታነቡ እግዚአብሔር ያልሰጠን ነገር እንደሌለ የሚያሳይ ቃል ታገኛላችሁ። አለቅነትና ለስልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ተሞልተናል። ምንም የጎደለ ነገር የለም። የሞላ ነገር ሙሉ ነው አይደል? በእርሱ ያልተሞላ ነው ነገር የለም። ለመሞላት ያደረግነው ጥረት የለም። በእርሱ ማመን ብቻ ነው። እሱ በቀራንዮ መስቀል ላይ በሰራው ስራ በሞቱና በትንሣኤ ስለኛ በሞቱን ስለኛ መነሳቱን ተቀበልንና ወደዚህ ስርዓት ገባን፣ ወደምንሞላበት ስርዓት። በእርሱ ሆናችሁ ተሞልታችኋል። ያልተሞላ ነው አይደለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል። ያልተሰጠን ነገር የለም። በጸጋ ላይ ጸጋ ግሬስ አፍተር ግሬስ ያልሰጠን የለም። ግን በሰጠን ነገር ለምንድን ነው ፍሬ ማናፈራው? ለምንድን ነው ውጤታማ ማን ሆኖ የሚል ጥያቄ አለኝ ሁል ጊዜ። በተለይ እዚህ ጋር ቆማችሁ ዘመናችሁን፣ ህይወታችሁ፣ ኑሯችሁ ይሄ ሲሆን በቃ እድል ፈንታችሁ፣ እርሻችሁ ይሄ ሲሆን፣ ይሄ መድረኩ ማለት ነው፣ ቃሉ ማለት ነው። እና የሚጠበቀውን ነገር ከእግዚአብሔር ህዝብ ስታጡት ውስጥ ሁል ጊዜ ይረብሻል፣ ይረብሻል። ሌላ ፕሮዳክሽን የለንም፣ ሌላ ምርት የለንም። ምርታችን የሰው ህይወት መለወጥ ነው፣ የሰው ህይወት መቀየር፣ የቤተ ክርስቲያን ማደግ ነው። ታዲያ ሁሉ ነገር እያለን ለምንድን ነው ማናፈራው የሚል ጥያቄ ሁል ጊዜ ውስጤ ይመላለሳል። ያልተሞላለው ነገር የለም። ከእርሱ ያልተቀበልነው ነገር የለም። በእርሱ ሆነን ያልተሞላነው ያልተሰጠን ነገር የለም። መጽሐፍ ቅዱሳችን ሲናገር ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ከማን ጋር? ከኢየሱስ ጋር ሁሉንም ነገር እንዲያው እንዴት አይሰጠንም ይላል። ሁሉንም ነገር እንዴት ነው የሰጠን? እንዲያው
አልከፈልንም ማለት ነው ፍሪሊ ነው የተሰጠን ሁሉንም ነገር እስቲ ሁሉንም ነገር በሉ አልታየ ይሆናል እንጂ ሁሉንም ነገር ተቀበለናል ማለት ኢየሱስ ፓኬጅ ነው ማለት ነው ኢየሱስ ፓኬጅ ነው የመለኮታዊ ስጦታዎች ፓኬጅ ነው ኢየሱስ ኢየሱስን ስንቀበል በርሱ ውስጥ ሁሉንም ነገር ተሰጥቶናል ያልተሰጠን የለም ከዚህ ነው የጀመረው ክርስትና ይሰጠናል ከሚል አይጀምርም ኢየሱስን ስትቀበሉ ፓኬጁን መለኮታዊ ፓኬጅ ስጦታ ወደ እናንተ መጥቷል ክብር ለርሱ ይሄንን ነው መጽሐፍ ቅዱሳችን የሚናገረው ሮሜ 8:32 ነው የነገርኳችሁ ቃል ያለው እና ከርሱ ጋር ያልተቀበልነው በርሱ ውስጥ ሆኖ ወደኛ ያልመጣ ነገር የለም ትግስት ቢሆን ጸጋ ስጦታ ቢሆን መንፈስ ፍሬዎች በሙሉ ተቀበለናል ስለመገለጡ ስለመታየቱ ሱ ሌላ ታሪክ ነው ግን ያልተቀበልነው ነገር የለም ለማለት ነው ይሁን እንጂ በተሰጠን ነገር ግን ተገቢውን ፍሬ ማፍራት አልቻልንም እነዚህ ያዕቆብ የሚጽፍላቸው መልእክቱን የሚጽፍላቸው 12 ወገኖች እንደዚህ የተቀበሉት ነገር አለ እምነት የሚባለው ነገር በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ብናርገዋል ተካፍለዋል እግዚአብሔር እንዳካፈለን የእምነት መጠን ይላል በጻፍ ቅዱሳችን ተካፍለዋል እምነት ተካፍለዋል ግን ይሄን እምነት እንዴት ነው ያዙት ለሰው ፊት በማድላት ነው ያዙት አሁን ችግሩ ያለው የተቀበሉት ጋር አይደለም ችግር ያለው سنቀበል አይደለም ችግር የሚያመጣው ክርስትና سنካፍለው እንጂ سنካፍለው አይደለም سنሰጠው ምንቸገረው سنቀበል አንቸገር ምክንያቱም ፍሪሊ ነው የተቀበልነው እንዲያው ነው በክርስቶስ ኢየሱስ በልጁ በኢየሱስ ክርስቶስ በማመን ነው ሁሉ ነገር ወደኛ የሚመጣው ግን سنካፍለው ሼር سنናረገው ኢምፕሊመንት ልናረግ سنል በስራ ላይ ልናውል سنል ችግር ይፈጠራል እንዴት እንደምንጠቅም እግዚአብሔር የሰጠን ነገር አለማወቃችን ትልቁ ችግር እንደሆነ ያዕቆብ ይነግረናል ይሄን በክብር ጌታ በኢየሱስ ክርስቶስ የተቀበላችሁትን እምነት ለሰው ፊት በማድላት አትያዙ የሚለው ቃል አትጠቀሙበት ኤክሰርሳይዝ አታድርጉት በስራ ላይ አታውሉት እንደዚህ አይደለም የምታውሉት ይሄን የተቀበላችሁት እምነቱ ጋር ችግር የለም እምነቱ እንዴት እንደምትጠቀሙ ግን አላወቃችሁትም በተሳሳተ መንገድ እየተጠቀማችሁት ነው ይሄንን እምነት እግዚአብሔር የሰጠን ነገር ብዙ ነገር አለ ግን በተሳሳተ መንገድ سنጠቀመው የሚፈልገውን ውጤት አያመጣ አያያዛለው አጠቃቀማለው የእግዚአብሔር ነገር ጸጋ ማጠቃቀማለው ፍቅርም ራሱ እንደፈለግን የተቀበልነው ፍቅር ለፈለግነው ፐርፐስ አናውሎ እግዚአብሔር ለሚፈልገውና እንደሚፈልገው ነው እንደማውሎ ከነገማውሎ እግዚአብሔር ለሚፈልገውና እንደሚፈልገው በሚፈልግበት መንገድ ነው እንደማውሎ አደራረጉን መቀበልን ጭምር አለብን እንዴት አፕላይ ማድረግ እንዳለብን እንዴት ኢምፕሊመንት ማድረግ እንዳለብን ካላወቅን የተጠበቀው ውጤት አይመጣም ስለዚህ ብዙ ችግር የሚመጣው سنካፈል ሳይሆን سنካፈል ነው سنቀበል ሳይሆን سنስተላለፍ ችግር አለ ምንጩ ላይ ችግር የለም ሰጪው ላይ ችግር የለም ስጦታው ላይ ችግር የለም አፕሊኬሽን ላይ ችግር አለ አጠቃቀም ላይ ችግር አለ እና እነዚህ ሰዎች እግዚአብሔር የሰጣቸውን እምነት በክርስቶስ ኢየሱስ የተገኘውን እምነት በክብር ጌታ በጌታችን በኢየሱስ ያለውን እምነት ለሰው ፊት በማድላት ይዘውታል ስለዚህ እነዚህ ሰዎች የተገባውን ውጤት ማምጣት አልቻሉም ስለዚህ ይሄንን በሰው ፊት በማድላት የተያዘውን ነገር በተሳሳተ መንገድ አፕላይ ኢምፕሊመንት ያደረጉ ስላለ እግዚአብሔር ይሄን ነገር ለማስተካከል እነዚህ ሰዎች ላይ የተለያዩ ልዩ ልዩ ችግሮችን መፍጠር ነበርበት አልገባችሁ የተወደዳችሁ ወንድሞቼ የእምነታችሁ መፈተን ትግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ምን ሊያደርግ እምነታችሁን ምን ሊያደርግ ሊፈትን
እና ልዩ ልዩ መከራ ነው የሚፈትነው እምነትን ማለት ነው። እምነት ዝም ብሎ ክላስሩም ተቀምጠን እና ቢ ያለን ምርጫ ተሰጥቶን የምናጠቁሩ አይደለም ማለት ነው። በጣም ፔንፉል የሆነ በጣም ፕራክቲካል የሆነ ፈተና ውስጥ እንገባለን። እግዚአብሔር የሰጠንን ነገር በተገቢው መንገድ ማዋል እንድንችል ብሎ It was a test of faith. ምን ይያላችሁ ነው? እነዚህ ሰዎች ተበተነዋል እስቲ ተበተነዋል በሉ። ለምንድን ነው የተበተኑት? በእምነታቸው ምክንያት ነው። ሊላጣጣ ይላችሁ ሌላ ምክንያት የላቸውም። በጌታ በኢየሱስ ክርስቶስ በማመናቸው ምክንያት ስደት ደረሰባቸው። አላኖር አሏቸው። ስለዚህ እንዴት ሆኑ? ተበተኑ። ተበተኑ ማለት ቲኬት ቆርጦ በአውሮፕላን ተሳፍሮ ወይ በኪና ተሳፍሮ ተጓዙ የሚል መልእክት አይሰጠንም እንጂ ተበተኑ ስካተርድ ሆኑ ማለት ይገርም ነው። ወግ የሌለው አወጣጥ ነው። ስርዓት የሌለው አወጣጥ ነው። ነፍስን ለማዳን የሚደረግ አወጣጥ ነው። ምናልባት ወንድም ከእህት ጋር ሊለያይ ይችላል። ቤተሰብ ከቤተሰብ ጋር ሊበታ ምክንያቱ ተበተኑ ስለሚል በደንብ ይዩት። ዝም ብሎ ቀስ ብሎ ወክ አድርገው ምናምን እንደ አማን ተሳፍረው አልመጡም። እንደ አማን ተሳፍረውም አይመለሱም። ተበተኑ። ይሄ መበተን ምንድን ነው? ለነዚህ ሰዎች ነው መልእክት የሚጽፉ። ለነማ? ለተበተኑት። በእምነታቸው ምክንያት ምንድነው መበተን? ቤታቸውን ጥለው ቀያቸውን ጥለው ያፈሩትን ንብረትና የደረጀ ስታብሊሽድ የሆነ ኑሮ ጥለው ነው የወጡት። ለመገንባት ብዙ አመት የፈጀባቸውን ነገር በጥቂት ደቂቃ ውስጥ ጥለው ልብሳቸውን በፌስታል ብለው በሆነ ከረጢት ይዘው ምንድነው ኩኩሉ ጉዱት በሱ ይዘው ነው የወጡት። ይታያችኋል። ኢማጂነሪ እንትናችሁ እንትሩ ስለከታችሁ ነው። ኢሜጅ በውስጣችሁ እንዲፈጠር ስለፈለኩ ነው። ዝም ብሎ ተበተኑ ሲባል ዝም ብሎ ተበተኑ ብለን የምናነባው አይደለም። ይውት በደንብ እስቲ። ግን ለምንድን ነው የተበተናችሁት? ያዕቆብ መልስ እየሰጠ ነው። የተበተነ ሰው በዚህ መከራ የደረሰበት ሰው አገሩን፣ ትብቱን፣ የቀበረበትን ቀየውን፣ መንደሩን፣ ያካበተውን፣ የደረጀው ሀብቱን፣ ኑሮ ይዞ የወጥሎ የወጣ ሰው ጥያቄ አይፈጠርበትም በውስጡ? ብዙ ጥያቄዎች ሊፈጠሩ ይችላሉ። እነዚህ ሰዎች በሆነ ጥያቄ ውስጥ ነው ያሉት። እግዚአብሔር ለምን አልተጠነቀቅልንም የሚሉ ሰዎች አይታጡም። ምን አደረግን የሚሉ ሰዎች አሉ። አመንን እኮ በክርስቶስ ኢየሱስ፣ እግዚአብሔር በላከው በልጁ በኢየሱስ ማመናችን ይሄ ሁሉ ሊደርስብን ይገባ ነበር፣ ለምን ፕሮቴክት አላደረገንም እግዚአብሔር ሚል ጥያቄ የሚያነሱ ሰዎች አይጠፉም። ምናልባት በኃጢአታችን ምክንያት ነው ይሄ የደረሰብን የሚሉም ሰዎች ይኖራሉ። እንደው ሲበተኑ ሃሌሉያ ተበተንን እያለ መሄድ ያለ ሰው አይመስለኝም። መበተን ህመም ከሌለውማ ምን ዋጋ አለው? ፈተና ህመም ከሌለው ምን ዋጋ አለው? የሚያም ነገር ነው የሆነባቸው። ሲበተኑ ጥያቄዎች አሉ። የአርባ ቀን እድላችን ነው የሚሉም አይታጡም። በቃ ለመከራ ነው እኛ የተፈጠነው አይሆንልንም ወደሚል ኮንክሉዥን ሊደርስ ይችላል። መንገዴ ከእግዚአብሔር አልፋለች፣ ፍርዴም ከአምላኬ አልፋለች የሚሉ ሰዎች ሊኖሩ ይችላሉ። በቃ እግዚአብሔርን ማያስበል ለእኛ ግድ የሚለው አምላክ አይደለም የሚሉ ሰዎች አሉ። አይደለም አላቸው። ያዕቆብ መጣና መልእክተኛ ላከ። ያዕቆብ የሚባል መልእክተኛ መልእክት ይዞላቸው መጣ። ምንድን ነው ይሄ የደረሰባችሁ? አሁን እያለፋችሁበት ያለው ነገር ምንድን ነው የሚባለው? የእምነት ፈተና ይባላል። አሜዚንግ ነው። የእምነት ፈተና ይሄን ያለ ዋጋ ያስከፍላል። እምነታችሁ መፈተን ነው ይሄ። የአርባ ቀን እድላችሁ አይደለም። እግዚአብሔር ስለማይወዳችሁ አይደለም። እግዚአብሔር ፕሮቴክት ስለማያደርጋችሁ ስለማይጠነቀቅላችሁ አይደለም። ነገር ግን እግዚአብሔር ምን ሊያደርጋችሁ ነው? እምነታችሁን ሊፈትን ነው። ይህን ያህል ዋጋ የሚያስከፍል ይመስላችኋል የእምነት ፈተና? አንዳንዶቻችን ፔንፉል በሆነ መንገድ ውስጥ እናልፋለን። በማይመች መንገድ ውስጥ እናልፋለን። ባልመረጥነው መንገድ ውስጥ እናልፋለን። በማይመች መንገድ ውስጥ እናልፋለን። ጌታን ተቀብለን ለምን? እግዚአብሔር እምነታችንን ሊፈትን ስለፈለገ።
ምንድን ነው የእምነት ፈተና ማለት? እምነት ሲፈተነ ማለት ነው እምነት ይፈተናል? አዎ ይፈተናል። እምነትን የሚፈትን ማን ነው? ሰይጣን ነው እግዚአብሔር? እንደሚመስለን ብዙዎቻችን ሰይጣን እምነትን የሚፈትን ይመስልናል፣ ግን አይደለም። እምነት የሚፈተነው በእግዚአብሔር ነው። ሰይጣን እምነትን መፈተን አይደለም፣ እምነትን ማጥፋት ነው የሚፈልገው። እስቲ ሰይጣን ብሉ፣ አላማው እምነትን ማጥፋት ነው እንጂ መፈተን አይደለም። እምነትን ምን ያደርግ? ማጥፋት። ይሆናል ስምዖን ወይ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ። ማለደ ማ ሰይጣን። እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ አለ። እምነትህ ምን እንዳይሆን አያችሁ? የእግዚአብሔር ኮንሰርን ምንድን ነው? እምነታችን እንዳይጠፋ ነው። ስለዚህ የእምነት ፈተና ከእምነት መጥፋት አንድ አይደለም። ስለዚህ የእምነት ፈተናን የሚያመጣው ራሱ እግዚአብሔር ነው። ፐርፐስፉል የሆነ ፈተና ነው የእምነት ፈተና። የእምነት ፈተና ማለት እምነታችሁ የማይረባ ደካማ መሆኑን ለማሳየት ሳይሆን፣ የእምነታችንን ድካም ለማሳየት ሳይሆን፣ በደንብ ስሙንችችን የእምነታችንን ጉድለት ለማሳየት ሳይሆን፣ የእምነታችንን ዋጋ ለመጨመር ነው። እንዳልገባችሁ አውቃለሁ። ቫሊዩን ለማውጣት ከፍ ወዳለ ደረጃ፣ ወደ ላቀ ደረጃ ፌዝን ፕሮሞት ለማድረግ ነው የእምነት ፈተና። ሃሌሉያ። ለዘመናት የማይገባኝ ሚስጥር ነው የምነግራችሁ፣ የገባኝ። ለዚህ ለእምነት ፈተና ይሄ ሁሉም መንገድ መሄድ ያስፈልጋል። አዎ፣ ከሀብትና ከንብረት ከደረጃ ኑሮ ከተመቻቸ ትዳር እግዚአብሔር ፌዝን ቫሊው ያደርገዋል። ከፕሌዥር ይልቅ እግዚአብሔር ቢሄቪየርን ካራክተርን ትልቅ ቦታ ይሰጠዋል። የእናንተ ተድላና ምቾት እግዚአብሔር ጉዳዩ አይደለም። ከዛ የሚበልጥ ነገር ነው እግዚአብሔር ለእኛ ያለው። ከተደላደለ ኑሮ ከሞቀ ህይወት ብትን እምነትን ለመፈተን እምነትን መፈተን እምነታችንን ወደ ላቀ ደረጃ ለማምጣት እምነታችንን ወደ ተሻለ ደረጃ ለማምጣት ማለት ነው። እኛ ዋጋ የምንሰጠው ነገር አለ። እኛ በቃ እዚህ ደረስን፣ ጌታ የተመሰገነ ይሁን፣ በዚህ መሆን ለእኔ መልካም ነው ብለን ካልንበት ህይወት ይመጣና ብትን ያደርግሃል። ለምን? እምነትን ለመፈተን። እምነት ሲፈተን የእምነት ጥራቱ ይጨምራል። እምነት ሲፈተን የእምነት ዋጋው ይጨምራል። መጽሐፍ ቅዱሳችን የእምነት ፈተናን ከወርቅ ጋር ያነጻጽሯል። ምን አልኩኝ? ጴጥሮስ ላይ ሲናገር እንደዚህ ይላል፣ በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን በምን ቢፈተን? ማን ነው በእሳት የሚፈተነው? አይደለም። በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ። ስለዚህ ወርቅ በምን ይፈተናል? እስቲ ወርቅ በምን ይፈተናል? በእሳት ይፈተናል። ግን የሚጠፋ ነው አይደል? የሚቀጥል አይደለም አይደል? ወርቅ በእሳት ይፈተናል። ወርቅ አብልጦ የሚከብር የተፈተነ እምነታችሁ አለ ለምስጋናና ለክብር ለውዳሴም ይገኝ ዘንድ። አየ፣ እምነት የሚፈተንበት ምክንያት ምንድን ነው? ለምስጋና ለክብር ለውዳሴ እንዲገኝ። ማሪያ ዲያሳካትሮባ እንጂ እምነታችንን ድካም ለማሳየት አይደለም የሚፈትነው እግዚአብሔር። እምነታችን ወደ ላቀ ደረጃ ከፍ ወላ ደረጃ ለምስጋና የሚሆን እምነት፣ ለክብር የሚሆን እምነት፣ ለውዳሴ የሚሆን እምነት ማ ሲመጣ? ጌታ ሲመጣ። ስለዚህ ምንድን ነው ስራ እየሰራ ያለው? ወርቅ ተፈትኖ የወርቅን መፈተንና የእምነትን መፈተን ንጽጽራዊ በሆነ መንገድ እየነገረን ያለው። ወርቅ በምን ይፈተናል? እኔ ጋር ናችሁ? በእሳት ይፈተናል። እስቲ ወርቅ በእሳት ይፈተናል ብሎ ለምንድን ነው ወርቅ በእሳት የሚፈተነው?
ورقون لما أطفاتنو ورقون لما أطاتنو ماريا كراديا سابو ورقون لما أطات ورقون كليلاو كزينكو ككوبرو كميتالو كأيرانو لما ليت impurity لما سوغد ورقو بچان ديوتا نو ساعت استمي قبو سبات درجات لو ورق سينتر traditionally سبات درجات كأندو يأسات درجة ودليلاو يأسات درجة كأندو ودأسات مالت ياندو درجة يأساتو متن temperature يج عمران ميدو በአንደኛው ዙር የሆነ ነገር ከላዩ ላይ ይረክፋል በሁለተኛው ዙር ያንን የተቋቋሙ ደሞ አሉ አይደል በሁለተኛው ዙር ደሞ በሚቀጥለው የሰዓት ክብደት የሚወርዱ አሉ መጨረሻ ላይ ሁሉም ከላዩ ላይ ተራክፎ ከወርቁ ጋር ተጣብቆ ተቀላቅሎ ኢምፒዩር ያደረጉት ያበላሹት ንጽህናውን ያበላሹት ነገሮች ርክፍ ብሎ መጨረሻማ ብቻ ይቀራል ወርቁ ብቻ ይቀራል እሱ ማለት ነው የምነታቹ ወርቅ የሚፈተነው ለዛ ነው ወርቁ ብቻውን ይቀራል የወርቁ ካራት ኳሊቲ የሚወሰነው በጥራቱ ልክ ነው 24 ካራት ወርቅ የሚባለው 95% ፒውር ወርቅ ነው ማለት ነው 18 ካራት ወርቅ የሚባለው 75% ፒውር ወርቅ ነው ሌላ ቅርቅል አለ ማለት ነው 25% 14 የሚባለው እንደዛ ነው ስለዚህ የወርቁ ጥራት በምን ይወሰናል በእሳቱ ልክ ነው በተቀበለው ባለፈው የእሳት ልክ በፒዩሪቲው ልክ ነው የወርቁ ጥራት የሚወሰነው ልክ እንደዚህ እምነታችንን ፒዩሪፋይ ለማድረግ እግዚአብሔር እምነታችንን ከእምነታችን ጋር ተቀላቅሎ ያሉትን ሂዩማን ኤሌመንቶች ለማስወገድ እግዚአብሔር ይፈትናል እንደምታውቁት የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ የቱ መዝገብ ሰማያዊ መዝገብ በሸክላ ዕቃ ውስጥ ነው ያለው ይላል ምን ውስጥ ነው ያለው? ምኑ? ሰማያዊው ትሬዥር ሰማያዊው መዝገብ የከበረ ነገር ፕሪሸስ የሆነ ነገር ከሰማይ የመጣ ነገር የተካፈለው ነገር ምን ውስጥ ነው ያለው? ሸክላ ውስጥ ነው ያለው ሸክላ ውስጥ ነው ሸክላ የሚለው ቃል የሚያሳየው ተሰባሪ መሆናችን ብቻ ሳይሆን የተሰራ ነው ከአፈር መሆኑንም ጭምር ነው የሚያሳየው ምን ማለት ነው ያፈር ነገር የምድር ነገር ያሳው ነገር አለብን ማለት ነው የቱንም ያህል የእግዚአብሔር ጸጋ በውስጣችን ይቀመጥ የቱንም ያህል የእግዚአብሔር ነገር ውስጣችን ሰማያዊ ነገር ከላይ ሆነ ነገር ይቀመጥ ግን ሂዩማን ኤሌመንት ያጣው ሸክላ ያጣው ለዚህ ነው ችግር የሚመጣው ግልግሎት ውስጥ ለዚህ ነው ቤተክርስቲያኖች ችግር ጸጋው አለ ግን ሂዩማን ኤሌመንቱ በጨመረ ቁጥር በበዛ ቁጥር ዲቫይን ኮንቴንቱ እየወደቀ ይሄዳል እደግሞ ሁሉ ሂዩማን ኤሌመንቱ ሰዋዊው መድራዊው ሸክላዊው ነገር ሲበዛ ዲቫይን ኮንቴንቱ እየቀነሰ ሲሄድ የተፈለገው ውጤት አያመጣም እነዚህ ያዕቆብ ሚጽፍላቸው መልእክቱን ሚጽፍላቸው ወገኖች በዚህ ከእግዚአብሔር በክብር ጌታ በጌታችን በኢየሱስ ክርስቶስ ያለው እምነት ሌላ ነገር ተቀላቅሎበታል ይሄን እምነት አመጡትና ከምን ጋር አስተናገዱት ለሶፊት በማድላት ያዙት ለሶፊት ማድላት ፌቨሪቲዝም ፓርሻሊቲ ሂዩማን ኤሌመንት ነው የሰው ነገር ነው እስቲ የሰው ነገር ነው ብሉ የሰው የሆነ ነገር አለ አለ ከእግዚአብሔር የተለየ አዎ ከእግዚአብሔር የተለየ በተፈጠረው እግዚአብሔር ለማንም የሰጠው የሰው የሆነ ነገር አለ
سيطان ببيتروس أرجو أيون بسيلو من الدالة تستوصل لكم هيدان تسيطان ألونا يسون إنجي يغزياهيرن أتاسرمنا إنك فاتونا بنيالل بيتروس استمنا الله يسوي هون نجار عينتو يعني سيطان تتكمل يسوي هون نجار من دونه هي يسوي هون نجار بيتروس لا يسوس يالله يسوي هون فكر human love not divine love agapeo na adellem buzochachu taqallachu adella mechim egziaber bet yemetta sabakyu sayna kakkam yalfa imeslenyim arat aynet fikr alle tablo fikr milo qal bamarinyachinim benglizinyam love tablo yetetekaso begriku gin baarat melk no yetegelatso andenyo agape fikr he egziaber fikr futsum yihono fikr unconditionally yihono fikr عندي هو يميود بهالا مكنيات يهونو فكر أعابي فكرنو أعابي نوميلو إنجليزي نو لاف نوميلو أفكشن يلوال أما رجعتشون فكر يلوال قلاج على اللهم ليه هني يهونو فكر دموال إيروس يميبال إيروتيك يهونو فكر الله ليه هني يهونو فكر الله ستارجي يميبال فكر الله لاعر فكر يهوند ما ماش ما وادد دمو ميبال على فيلادلفيا فيليو يميبال فكر مالتنا فيلادلفيا يوند ماماتش مالتنا سو فكر على فكر راسو ما عطانينو تلايا يينو كاراتوست اندو اوز افكروسوست التتكسم ايروس يميبالو ايروتيكي يونو التتصاف جنين دزين فكروش اندالون دتاقونو سلزي هي فكر هي فكر يسوع هنا نقدر لقلب يسوع هنا فكر على ما لتنو يسوع فكر سلزي بيتروسوس يسوع هنا فكر نبرة أجانن تأчин أكسس أدرجو أأчин ground أدرجو أأчин the and display room تتكلم بتنا أكسس أغني يسوع سنا فيكتنا مارج يسوع هنا نقدر كل كذي لديابلوس الدلفنتاني ستر لتقمو يسوع يهونا نقدر كله لديابلوس الدلفنتاني ستره لقزي يسوع فكر يسوع استي يسوع بلو داري كسو سوغار كشكلاو سوغار سلاستاو كاتشو على باي نيتشر باي فيرتشو علن فكر علن يسوع يهونا فكر علن اوقات علن يسوع يهونا اوقات سو ملكامنا كفوني اقال او ياقال كيت عم تتو كزافو وصدو إلا زافو ملكامم يستاوكال كفوم يستاوكال سلازي سو ملكام بياوك ايغرماچو سو كفو بياك ايغرماچو مكراتو زافو ولتونو ميساتال سي زافو ولتونو ميساتال بلو لك سنورق زاف كزافو يتكافل نو انهيريت يادرغ نو نيوست انكالكيت يتدرغ الله نا الله apart from god كاغزابير يتليه يسو يهونه الله سو ندوم اغزابيرن سرا يتفتاتن يالو ايه يسو يميبالو نجر مدركون تقطاطرو يسو سو سو بيتشا هونا تشرچ يسو يهونو نجر غولانا يسو يهونو نجر بلانا بزانا مولانا بلانا لكل هو جيتا يسوس لاو سو يبال يسو يهونو نجر سو يبال نجر اغزابير نجر يبال لاو سمو يبارك نا يسو نجر سي بزا كل غزي ديفاين كونتينتو decline yaraga yorde yihidal nak yesaw ko hono neger mekakkel andu nezi yetebetunu tayhudoch yene kristo kegziaber yetekebelutun emnet lesaw fit bemadlat patri mindinno belkut favoritism partiality yesaw yihone neger no madlat yeman no malen no yesaw no yesaw adalla نادلا لنا نادلا ربا دنبنو من نادنو بدنبنو من نادنو اكزابير سووش باكزابير بيت بابولي كدانم بادس كدانم يالو سووش ولي كزي سيادلو نادلن ارلا دي يراسا چو فيبورايتي هونو سوال لاتشو بل جو چاچي مكاكلن كوال ودان دو ناقاد للا ياي قوبل ما نبري ادلو ليوسف عدلتوال
ያዕቆብ በትዳሩ እንኳን ከሊያ ይልቅ ለማን ነው ያደለው? ለራሂል ፌቨሪቲዝም። ለፍጥረት 29:30 ማየት ትችላላችሁ። ራሂልንም ከሊያ ይልቅ ወደዳት። ይሄ ነው ማደላት አይደል? ከሊያ ይልቅ ወደዳት። ህልቃና ለሃና የተለየ ስፍራ ነበር አይደል? ከማን ይልቅ? ከፍናና ይልቅ የተለየ ስፍራ ነበረው። እና ህልቃና ለሚስቱ ለፍናና እድል ፈንታዋን ሰጠይልና ለሃና ግን አድልቶ ሁለት ጥፍ እንደሰጣት ይነገራል። አያችሁ ለሶፊት ማደላት አይደል? ይሄ አድሎ የማን ነው? አለባችሁ ይሄ ሰው የሸክላው ነገር ብዙዎች ውስጥ አለ፣ እግዚአብሔር ቤት ውስጥ ባሉ ሰዎች ሁሉ ውስጥ አለ። ርብቃ ለያዕቆብ፣ ያዕቆብ ለዮሴፍ፣ ዮሴፍ ለቢንያም ኔሚት እና የሰው ነው ይሄ ነገር፣ የሰው ነው ይሄ ማድላት አለ የሰው። ምን ማለት ነው? ምን ማለት ነው? ይሄ ለሰው ፊት ማድላት የሚለው ሊትራል ትርጉሙ ቀጥተኛ ትርጉሙ እንደሆነ ታውቃላችሁ፣ ፊትን መቀበል የሚል ትርጉም ነው ያለው። ኦሪጂናል ቃሉ ፊትን መቀበል። እስቲ ፊትን መቀበል በሉ። ስለዚህ ስታደሉ አንዱ ፊት ተቀብላችሁ ሌላውን ፊት ትጥላላችሁ ማለት አይደል? አድሎ ባለበት ሁሉ ጊዜ ሳክሪፋይስ የሚከፍል ዋጋ የሚከፍል አካል አለ። ሌላው አካል ዋጋ ባልከፈለበት ሌላው አካል ተቀባይነት የሚያገኝበት ምንም መንገድ የለም። ራይት? ያዕቆብ ለራሄል ትልቅ ስፍራ ሲሰጥ ሊያን ምን አድርጓታል? ዝቅተኛ ስፍራ ሰጥቶታል ማለት ነው። አንዱን ፊት ስንቀበል ሌላውን ፊት መጣላችን አይቀሬ ነው። አንዱን ከፍ አድርገን አጉልተን ቦታ ስንሰጥ ሌላውን ዝቅ ማድረጋችን አይቀሬ ነው። ሁል ጊዜ ለሰው ፊት በማድላት በፌቨሪቲዝም ውስጥ ሁል ጊዜ በፓርሻሊቲ ውስጥ ዋጋ የሚከፍሉ አንፌር ዲስክሪሚኔሽን አለ። ሁል ጊዜ አንፌር የሆነ ዲስክሪሚኔሽን አለ። የሰው ነው እና እሱ ተቀላቅሎ ነበር በእነዚህ ወገኖች ውስጥ። የሰው የሆነ ነገር አይናገርም ክፍሉ። የጌጥ ልብስ የለበሰው ሰው ተመልክታችሁ አንተ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ ወደዚህ ቁም ወይም ከግሬ መረገጫ በታች ተቀመጥ ብትሉት፣ ይሄ ማደላት አይደል? ለሰው ፊት ማደላት አይደል? እና ይሄንን ማድረግ ምን እንደሆነ ያዕቆብ ሲናገር ይሄ ለሰው ፊት ማድላት የሚባለውን ሲናገር ራሳችሁን ትለያያላችሁን ነው ያላችሁ። ራሳችሁን መለያየታችሁ አይደለምን? ለሰው ፊት ማድላት ማለት ራስን መበለት ማለት ነው። ለሰው ፊት ማድላት ማለት ራስን ብልት በብልት መቆራረጥ ማለት ነው። ፓርሻሊቲ ራሳችሁን ትለያያላችሁ። ሰው ራሱን ለሁለት እንዴት ይከፍላል? አንድ ራስ ሁለት ቦታ ስትሰነጠቁት ስከፈላችሁት ማለት እኮ ነው። ምክንያቱም እግዚአብሔር እንደ አንድ ቦዲ ነው የሚያየን። አሜን ነው። እግዚአብሔር እንደ አንድ አካል ነው የሚያየን። ለእግዚአብሔር የተለየ ሰው እስካሁን የለም። ኢየሱስ ብቻ። ኢየሱስ ሰው አይደለም። እሱ ለእግዚአብሔር የተለየ ሰው ከተፈጠረ ሰው ማንም ለእግዚአብሔር የተለየ እግዚአብሔር የተለየ ፌቨር የሚያደርገው ሰው የለው። መጽሐፍ ቅዱሳችን እግዚአብሔር ለሰው ፊት አያደላም አያደላም ይላል። በእርሱ ፊት ማድላት የሚባል ነገር የለም። ሁሉን እኩል ነው ያደረገው። ሁሉን ከፍርድ በታች አደረገ። ሁሉ በደለኛ አደረገ። አንድ ስንኳ የለም ማለ። እኩል ሲያደርግ አስተካከለ።
هلون عند لا متانا هلون بكرستوس تقبله مانم بكرستوس بيون هاليلويا اديس فطرت نو اياچو استكاكاي نو يسوس هلون ميقبلوا بمانوست نو بيسوس است بيچا نو ميقبلوا من الوقت اغزابير ادلا بلن قال بيسوس بكل ميمطوتن نو ميستناغدو معناتنو ይሄም ደሞ ያኛውን አልፈልገውም ብሎ ሳይሆን ነገር ግን የሰው ምርጫ ኢየሱስን ሳይሆን ሲቀር በዛ ምክንያት የሆነ ነገር ነው የሚሆነው እንጂ እግዚአብሔር አይደለም አሜን ነው እግዚአብሔር አይደለም ስለዚህ የሰው ነገር ነበርባቸው ይሄንን የሰው የሆነውን ነገር ካሉት የሰው ከሆኑ ነገሮች መካከል አንዱ ያንን ፒዩሪቲ ለማምጣት እግዚአብሔር ያንን ለማጥራት እግዚአብሔር ይሄንን ውበት ያሳጣውን በክብር ጌታ በኢየሱስ ክርስቶስ ያለውን እምነት ያበላሸውን ያንን ለሰው ፊት ማድላት የሚባለውን ኤሌመንት ለማስወገድ እግዚአብሔር ልዩ ልዩ ፈተና አመጣ። ለዩ ልዩ ፈተና አመጣ። የተወደዳችሁ ወንድሞቼ የእምነታችሁ መፈተን ትግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደሙሉ ደስታ ምክንያቱም እንደሙሉ ደስታ መቁጠር የሚቻለው ግቡ ጥሩ ስለሆነ ነው። ፔኑ ጥሩ ሆኖ አይደለም ግቡ ነው ጥሩ። ህመሙ ጥሩ አይደለም ፈተናው ጥሩ አይደለም ውጤቱ ግን ጥሩ ነው። ምክንያቱም ትግስት ይወልዳል ትግስት ይወለዳል ከትግስት ደግሞ አንዳች የሚጎላችሁ ሳይኖር ፍጹማንና ምሉአን ተሆኑ ዘንድ ስራውን ይፈጽማል። ወደ ኮምፕሊት ማቹሪቲ ወደ ፉልነስ ወደ ልጁ መልክ የምትመጡበት መንገድ ነው ማለት ነው። ሃሌሉያ። ስለዚህ ፈተና አለ። እምነታችንን ወደ ተሻለ ደረጃ ለማምጣት እምነታችንን ወደ ላቀ ደረጃ ለማምጣት እግዚአብሔር ይፈትናል። painful ነው የሚያም መንገድ ውስጥ ነው የምናልፈው። በተዳር ውስጥ ፈተና ሊመጣ ይችላል። በግንኙነት ውስጥ ፈተና ሊያ እኛ ብዙዎቻችን የምናቀው እምነት hello የምናቀው እምነት ከእግዚአብሔር አንዳች የምንቀበልበትን አይነት እምነት ነው የምናቀው። am i right ከእምነት ያለ እምነት ከእግዚአብሔር ምናገኘው ነገር የለም። እግዚአብሔር ሁሉ ነገር በእምነት እንዲሆን ነው የሚፈልገው። የእግዚአብሔር ሥራ ሁሉ በእምነት ነው። እሱ ከእግዚአብሔር አንዳች ወደኛ የሚመጣበት መንገድ ነው። ያዕቆብ የሚነግረን እምነት ግን የምንኖርበትን እምነት ነው። የዳንበትን እምነት ሳይሆን የምንኖርበትን እምነት ነው። ወደ ሥራ ስንቀይረው የም ኤክሰርሳይስ ምናረው በግንኙነት ውስጥ የሚገለጥ እምነት ይሄን እምነት ተቀበሉታል የዳኑበት እምነት ነው። በክብር በጌታ በኢየሱስ ክርስቶስ ያለ እምነት ነው። ግን ወደ ሰው ሲያመጡት ከሰው ጋር ባላችሁ ግንኙነት ላይ ሲያውሉት ለሰው ፊት በማድላት አስቀዱታ አሁን ችግር ፈጠረ። እና እምነት በሪሌሽንሺፕ ውስጥ ይገለጻል። አንድ ሰው ከፍ ስታደርጉ አንድ ሰው ዝቅ ስታደርጉ ያንን እምነት ለሰው ፊት በማድላት እንዳያዛችሁት ምልክት ነው። እግዚአብሔር እምነትን ሊያጠራ እምነትን ማጥራት ማለት ወደ ተሻለ ደረጃ ወደ ላቀ ደረጃ ለማምጣት ለክብር ለምስጋና ለውዳሴ የሚበቃ እምነት ለማድረግ ፈተናን ያዘል። እንዳንዶቻችን ምናልፍባቸው መንገዶች በሙሉ እግዚአብሔር ፕሮቴክሽን እኛን ሚከላከልበት እኛን የሚጠብቅበት መንገድ አጥቶ ሳይሆን ፌዛችንን ቴስት ሊያደርገው ፌዛችን ራዘር ቱ ሴ ፒዩሪፋይ ሊያደርግ ነው ፕሮሞት ሊያደርግ ነው።
ለምሳሌ በጣም ሰዎች ላይ እንታመን ሰው ይወደን የነበረ በሰው ተከበን ሰው በቃ ዘራችን ሰው ፍቅር ኩሶ ሰው ሁሉ ይወዳታል ተብለን ሰው ሁሉ ይወደዋል ተብለን መጨረሻ ላይ እግዚአብሔር ሆነ ነገር አምጥቶ ልይት ይት ያደርገናል purify ለማድረግ ፌዛችንን ጥርት ያደርጋል እግዚአብሔር ይችላል እግዚአብሔር ታማኝ ነው እግዚአብሔር ያኖራል ብለን የምንፎክራት ፉከራ እቺ እምነት እስቲ እምነት በሏት እቺ እምነት ፒውር እምነት ናት ሪሊ it has to be tested እውነት ነው መጽሐፍ ቅዱሳችን ሲናገር ግብዝነት የሌለበት እምነት ይላል ግብዝነት የሌለበት እምነት ካለ ግብዝነት ያለበት እምነት አለ ማለት አይደል ኦኬ ምንድነው ግብዝነት የሌለበት እምነት unqualified faith ይለዋል አንዱ ትርጉም ያኛው ምንድነው ማለት ነው qualified faith qualified faith ምን አይነት ነው unqualified faith ማለት ነው አንድ ነገር qualified በነርሲንግ qualified ነች በሜዲካል ዶክተር በባዮኬሚስትሪ qualified ነው ሲባል ለዚህ qualification ያበቁ inputs ግብአቶች አሉ ማለት አይደል የወሰዳቸው ኮርሶች አሉ ማለት አይደል እነዛ ተጠራቀሙ qualify ያደርጋሉ ስለዚህ qualified faith ማለት ለዚህ እምነት ግባቶች አሉ ሰው ሊሆን ይችላል ግባቱ አክስት ሊሆን ይችላል አጎት ሊሆን ይችላል ተራሮች ሊሆኑ ይችላሉ ዘር ሊሆን ሁሉ ይችላል እንደሆነ ዘመን ደግሞ ሰው ሁሉ ቢኮራበት ልክ ካታሎግ አቀርቦ ከዚህ ዘር ልወረድ ብሎ የጠየቀ ይመስል ዘር ፖ ኢየሱስ እሱ ሊሆን ይችላል አስፈቅዶ የተወለደ ይመስል ደቻሳና ጫልቱ ተገናኙና ተወለድክ ምን ታረግ? ገብረ በድና ወለተ ኢየሱስ ተገናኙና ተወለድክ ምርጫ ነው እንዴ? ናይቆራል? አይቆራም። እንደሱም ልጫትም ክት ሊሆን ይችላል ግባት ሊሆን ይችላል አንድ ነገር ለመኩራራታችን ለምናምናለን እግዚአብሔር ይችላል ምናምን ለማለታችን በትፈተሽ qualified phase ነች ብዙዎች phase unqualified if you know phase ምንድን ነው ደመናም የለም ነፋስም የለም ዝናብ ምንም ግባት የለም ደመናም የለም ነፋስም የለም ዝናብም የለም ይሸለቆ ግን ውሃ ይሞላል በማ በእግዚአብሔር ላይ ብቻ የሚደገፍ እምነት ነው qualified unqualified phase እናሱን እምነት ለማጥራት ይመጣል ጌታ እምነት ታምንኛለሽ አው ታምነኛለሁ ፈተና ውስጥ ገባል እና ያን ጊዜ ሰው ላይ ነው ሰበባችን መቼም ከሌኮ ከዳኝ ከኔ ፊቱን ቀየረብኝ ተለወጠብኝ እሱ ያንተ ሳይንስ ነው እሱ ያንተ ቴዎሎጂ ነው ድሮ ሰው እኮ ለአንተ ፊቱን የሚመለሰው ወደ አንተ ፊቱን የሚመለሰው አንተን አንተን የሚለው እግዚአብሔር እሱ ውስጥ ሆኖ ሲራራለ እንጂ ሰው ለሰው ራርቶ አይደለም አልገባችሁ ማቀለው ብትወዱኝ እግዚአብሔር እናንተ ውስጥ ሆኖ ወዶኝ ነው ብታከብሩኝ እግዚአብሔር እናንተ ውስጥ ሆኖ ቦታ ሰጥቶኝ ነው እንጂ ሰው አይወድም ውሸት ነው በስጋዬ በኔ በጎነት እንደሌለ አውቃለሁ አለ ጳውሎስ የመጨረሻ ኮንክሉዥን ላይ ደረሰ ሲሞክር በውስጡ ሰውነቱ በእግዚአብሔር ግደስ ይለኛል አለ በብልቶቼ ባለ ባጢያት ግደም ሌላ ሚማርከኝ ነው ያለው አለ አንዴ በቃ እዚህ በውስጡ በተገለጠው እግዚአብሔር በገለጠለት በነገረኝ እነቱ ኖር አለ ብሎ ሲፍጨረጨር ሲሞክር ለ15 ቀን ይበረታል በ16ኛው ቀን ፌል ያረጋል የስጋው ነገር ያሸንፈዋል እንደገና ደግሞ launching and retreating ይጀምራል ይተኩሳል ደግሞ ይመለሳል ይሄዳል ይመለሳል በቃ ሲዮብ ይለም ናትራል እንደር በቃ መሞከር በፍጹም በገባው እነት በተገለጠው እግዚአብሔር እነት መኖር አቃተው ቦርና ገኖ ነው እኮ ነው እንዳትሳሳቱ ባለም ሆኖ እንዳይመስላችሁ ባለም እንደዛ ይሞከርም
جن علون اللتم علون اللسيل من هذا الركب إيش أرشى لي ودان كونكولوجين درسة مكركو مكركو أكاتين سلزي عند نجار جبتون يال بني بسجاي بكو نجار داينو راوكالو هاللويا أون جرسة كمكر أبك كذي بكر على المكرم لما لا تروكو كذي بحالا للا مكر على درجم بهيوتي ما لا تنو بس جاي بقول نقدر ندينور قبطون يلا سلزي عند ليلا سوبر ناتشورالي هون ردات أسفل لجنيال لزي موت كتسات سونت مان يا تنين يلا لك تشين كله ولا كتر هم مستلعي بمهلا جن عند تفترة ساي نقدر نقدر جن بقيت هتشي بجزاير بيسوس كرستوس لجزاير مسجانا يهونا لدي من مهل تفترة كدمي نقدر النقدر ما نيدني يلا ميلو كمان هذا النيل كتلو محل لا يهوني تفتر تاريخ ساي نغرني من هذا لا بو مسلم بكچ عندنا الكوت رومي سنت نو ها اش رومي 7 اديس كده اللي من دينيكا رومي 7 تلكنش 7 سنت نو አራት ሚከታተል ሰው አስተውቃል እኔ ምንኛ ጎስቋላ ሰው ነኝ አለ ቁጥር 24 ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ሲል ሌላ ሱፐር ነው ከኔ ውጪ ሆነ ሌላ አካል ያስፈልጋል ማለት አይደል የሱንም ጨረሰ ላይ ሌላ ሰው አስፈልገው ሌላ አካል አስፈልገው ማን በሉስቲ ማን ያድነኛል አለ ቁጥር 25 ላይ ምንም ሀፕን ያረገ ነገር ሳይነግር በኢየሱስ ክርስቶስ በጌታችን ለእግዚአብሔር መስጋና ይሁን እንዴ ምን ተፈጠረ ማን ያደረኛ ስትላል ነበርኩም አሁን ወዲያውኑ ዜማ ቀይረህ እንዴት ነው ቆይ ሬቨሌሽን መጣ እዚህ ጋር እየሰማችሁ ነው የቀደሙ አፕ ኤንድ ዳውኑ መመከሩ መነሳቱ መጀመሩ መጣሉ ትራያል እንደረር ነው መሞከር ነው ጊዜ የሚወስድ ነው ታይም የሚወስድ ነው እየሰማችሁ ነው ጥረት ነው አሁን ግን ያለ ጥረት በቀጥታ ወደ መስጋና ያመጣው ሬቨሌሽን ነው ፕሮሰስ የለም በክርስቶስ ኢየሱስ እግዚአብሔር ያደረገው ነገር በራለት ሮሜ 8ን ነገር ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ለምን በክርስቶስ ኢየሱስ ያለው የህይወት መንፈስ ግ ከሞትና ከኃጢአትና ሶሪ ከኃጢአት ቀደም ተከተሉ እንደዚህ ስለሆነ ከኃጢአትና ከሞት ግ አርነት አውጥቶኛል ይሄ ብርሃን መጣ ይሄ ብርሃን ገላገለው በቀጥታ ከዚህ ቋንቋ ከቁጥር 24 ቋንቋ ወደ 25 የሚያሻግር መገለጥ ብቻ ነው ብርሃን ብቻ ነው ኢየሱስ ሲበራ ታርፋል ለስጋ በስጋቹ በጎ ነገር እንዳይ እንደሌለ ባወቃቹ ሰዓት ለዚህ መገለጥ የተጋለጣችሁ ትሆናላችሁ ከሙከራ ህይወት ድናላችሁ ኢየሱስ ኪመጣ ድረስ ግን ቴስት አለ ኢየሱስ ኪበራ ድረስ ቴስት አለ ፈተና አለ ወጣ ወረ ትወዳል ትሞክራል ቴቴቴ አለ ማሳዝነው ግን የሚገባን የማታ ማታ ነው ጧት ይገባን እንዴ ታሪፍ ነበር የማታ ማታ እንደሉ የጌታ ያሉን ኩቅ ሲላፉ አሳልፎ የገባቸው ማታ ስለሆነ ነው ጧት ይገባን አይኖቻችን በጧት እግዚአብሔር ይክፈተው ያን ሁሉ መንገድ አንዴዳተም ነበር አንዳንዴ ይሄንናቸው መንገዶች ሂማኔ ለመንታችን በስቶ ነው ብዙ መንገድ ይሄድነው ይያልኳችሁ ነው ገብታችሁ ቆዩ ሞሪስ ሴረሎ የተባሉትን ሰው ታሪክ ነገራችሁ ልጨርስ ሞሪስ ሴረሎ ታቃላችሁ እዚያ ሀገር አይደል እና ሞሪስ ሴረሎ እና ኦርፋኔጅ ውስጥ ነው ያደጉት ወላጆቻቸውን አያቁም እና ወላጅ የሌላቸው ልጆች ማሳደጊያ ውስጥ ነው ያደጉት እግዚአብሔር በዛ መንገድ ነው ያሳደጋቸው እና በህይወታቸው በጣም ብዙ አገልግሎት አገልግሏል እኚ ሰው በተአምራት በድንቅ በፈውስ በወንጌል ስርጭት በጣም ብዙ ያገለገሉ ሰው ናቸው ብዙ አገር እየዞሩ በአለም ዙሪያ
ናንዲ ግዜ አንድ ጽፋቸውን አነበኩኝ እንደዚህ ያሉ በአለም ላይ በጣም ታላላቅ የሆኑ አገልግሎቶች አሉ በጣም የእግዚአብሔር ቃል ይበራላቸው መገለጡ ሌላ የሆነ ታላላቅ አገልግሎት በአለም ላይ አሉ አሉ ግን እንደኔ በተአምራት ብዛት የተባረከ ማንንም የለም አሉ ወደም ስሙኝ ማለት ሌሎቹ ጋር ምንም ተአምር የለም አይደለም ሲመዘን እኔ ይበዛል አሉ የኔ ተአምራት በጣም ብዙ ነው አሉ እግዚአብሔር ሆይ የኔ ተአምራት ለምንድን ነው የበዛው ከሌሎቹ ይልቅ ብዬ ጠየቅኩት አሉ ጌታ እንደዚህ አለኝ አሉ አንተ እኮ ምንም መስለለለህ ተመቸኸኛለኛለ ኡፍ እስራኤል ቅዱስ ምንም የሌላቸው ብዙዋን ናቸው ለተአምራት የተመቹ ናቸው ያኛው ተራራውን እስቲጨርስ ድረስ በቀላሉ እጅ አይሰጥማ አልገባችሁ እና አክርስቶስ ከተሞት አይኖቼ ወደ ተራሮች አነሳለሁ ያቺን ተራራ ጋር ሄዳል ያቺኛው ተራራ ለ15 ቀን ታስተናግዳለች ከዛ በኋላ ከዚህ በኋላ አልችልም ብለ ሪፈር ታረጋለች ወደ ሌላ ተራራ እና እዛ ደሞ ሪፈር ተደርገ ከዛኛው ደሞ የሆነ ቀግ ተስተናግዳለ እሱም ያቀተዋል ደሞ ወደ ሌላ ሪፈር ያረጋል ሲቀባበሉ መጨረሻ ተራሮች ሲያልቁብኑ አይኖቼ ወደ ተራሮች አነሳው ረዳቴ ከወዴት ይምጣ መጥተለው መጨረሻ ላይ ነው ተራራ ጨረሰ ነው አንተ ግን ምንም የምትታመንበት ነገር ስለሌለ መናጢ ደሃ ስለሆነ ተመቸኸኝ ለተአምራት አለው በጣም ብዙ ኤሌመንቶቻችን ስጋዊ ኤሌመንቶቻችን ብዙ ሲሆኑ ያንን እግዚአብሔር ከኛ ህይወት ውስጥ ለማስወጣት የማይወስደ መንገድ የለም ይያልኳችሁ ፈጥኖ እግዚአብሔር ያገኘን እንጸልይ እስቲ